እስ ያንድ ሰው ክብር ለእግዚአብሔር ይሁን ይበል። መጽሐፍ ቅዱስ ያዛችሁ ሰዎች ዘፍጥረት ምዕራፍ 15 ላይ ከቁጥር 4 ጀምሮ ከቁጥር 4 ጀምሮ እግዚአብሔር ያለውን ያደርጋል። አሜን። እግዚአብሔር ተናጋሪ አምላክ ብቻ ሳይሆን ያለውንም የሚያደርግ አምላክ ነው። እስኪ ከጎናችሁ ያለው ሰው እግዚአብሔር ተናጋሪ አምላክ ብቻ አይደለም በሉ፣ ያለውንም የሚያደርግ አምላክ ነው በሉ። ስንቶቻችሁ ናችሁ እስኪ ተስፋ ቃል ያላችሁ ትንቢት የሰማችሁ በአንድም በሌላ ነቢይ እግዚአብሔር የተናገራችሁ ሰምታችኋል? የተስፋ ቃል አላችሁ? የሰማችሁትን የተስፋችሁን ቃል በእነዚህ ሳምንታት በእነዚህ ቀናቶች እግዚአብሔር ሲያደርግ ታያላችሁ። እስ ያንድ ሰው ጮሆ ያደርጋል ይበለኝ። እግዚአብሔር የተናገረውን ነገር ኢየሱስ ይባረክ። እግዚአብሔር ተናጋሪ አምላክ ብቻ ሳይሆን ተናገሩ እስኪ እስኪ አድራጊም ነው በሉ እስኪ። እውነት ውሸት ሰው ተስፋ የምታረጉ ሰዎች ካላችሁ በሰው አትመኩ። ሰውንም ደግሞ ተስፋ አታርጉ። በስጋ ለባሽ ይላል አይደል ትንቢተ ኤርምያስ ምዕራፍ 17 ምኑ የሚያረግ ይላል? እምነቱ የሚያረግ ምን ይሁን ይላል? እርጉም ይሁን የተረገመ ይሁን ይላልና ሰውን ተስፋ አታርጉ። ሰማይ ተስፋ ካረግሽ ሰማይ በርን ይከፍትልሻል። እናም በወሲ እነሆ ይላል ቁጥር 4 ላይ እነሆ የእግዚአብሔር ቃል እንዲህ ሲል መጣ፣ ይህ አይወርስህም። ይህ ምን አይልህም? አይወርስህም። ነገር ግን ከጉልበትህ የሚወጣ ምን ይልሃል? ይወርስሃል። ወደ ሜዳም አወጣው ወደ ሰማይ ተመልከት አለው። እግዚአብሔር አብርሃምን ወደ ሜዳ አወጣው ይላል። አንብቡት ዝቅ እያላችሁ። ወደ ሜዳም አወጣው ወደ ሰማይ ተመልከት፣ ከዋክብትንም ምን በላቸው? ልትቆጥራቸው ትችል እንደሆን ቁጠራቸው አለ። ዘርህ እንደዚህ ይሆናል። እስቲ ገፋ እየረጋችሁ ዘርህ በሉት። ጫን በይን ምቻት እስቲ ጫን ዘርህ በያት። ከጎን ያለውን ሰው ነካ እያረግ ዲክሌር ኮንፌሰር ተናገር። ዝም ብለ ዘርሽ በለዋት እስቲ። የጠላት እንደች ይወርሳል በሉ። እንዲህ አለው ዘርህ እንዲሁ ይሆናል አለ። አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። አቤት ደስ አይልም? እግዚአብሔር አብርሃም በእግዚአብሔር አመነ አመነ ጽድቅም ሆኖ ተቆጠረች። ቁጥር 7 ይህች ምድር እሰጥህ ዘንድ ከለዳውያን ኡር ያወጣሁ እግዚአብሔር እኔ ነኝ አለው። ቁጥር 8 አቤቱ እግዚአብሔር ሆይ እወርሳት ዘንድ ይህንን በምን አውቃለሁ? ከዛ እግዚአብሔር ያዘዘውን ትእዛዝ ስሙ፣ እግዚአብሔር ያለውን ስሙ። እርሱ የሶስት ዓመት ግደር፣ የሶስት ዓመት ፍየል፣ የሶስት ዓመት በግ፣ ዋኖስ እርግብን ያስ አለው። እነዚህን ሁሉ ውሰድለት፣ በሁለትም ክፈላቸው፣ የተከፈሉትንም በየወገኑ ትይዩ አድርጋቸው። ወፎቹን ግን አልከፈለም። ቁጥር 11 አሞራዎቹም በስጋው ላይ ወረዱ፣ አብርሃምም አባረራቸው። ከጎናቸው ያለውን ሰው ዛሬ የሚባረር ነገር አለ በለስ። ቀኝ እጃችሁ ከፍ አድርጉና ይባረራሉ በል። ይህ ምዕራፍ 15ን ከማንበባችሁ በፊት ምዕራፍ 14ን ማንበብ በጣም ወሳኝ ነገር ነው እና ምዕራፍ 14 አብርሃም ወንድሙን ለውጥን ከአምስት ነገስታቶች ተዋግቶ ምን ያደረገበት ምዕራፍ ነው? ያስጣለበት ምዕራፍ ነው። ምዕራፍ 14 ለውጥን ምርኮ አድርጎ ይዞ አስጥሎት አስመልጦት ይዞ የገባበት ሰዓት ነው። ልክ አብርሃም ቤቱ ገብቶ ተቀምጦ ድል አድርጎ ተቀምጦ እያለ አንድ ጥያቄ፣ አንድ ባዶነት አብርሃምና እግዚአብሔር ብቻ የሚያውቁት ባዶነት። አብርሃም ድልን አድርጎ ቤት ውስጥ ተቀምጦ ሳለ መጡና ጠየቁት፣ ይህን ሁሉ ድል እያደረክን ይህ ሁሉ የተስፋ ቃል አለ፣ ብዙ ትንቢት መጥቶልሃል፣
ብዙ ድምጽ ሰምታል ግን እኮ ቤት ባዶ ነው ቤት እኮ ምንም ምን ቤት ውስጥ ብርሃን የለም ቤት ውስጥ ልጅ የለም ቀጣይ ያንተን የተነገረህን ኪዳን የሚወርስ ወራሽ የለህም የሚል ምን አለ ቤት ውስጥ መረጃ አለ ድምጽ አለ የሰይጣን ድምጽ አለ አብርሃም የሰይጣንን ድምጽ መረጃ ሰምቶ የተብረከረከበት ሰዓት ላይ በተኛበት ወቅት እግዚአብሔር በራእይ ተገለጠ ይላል በራእይ ተገለጠና ለአብርሃም እንዲያለው አብርሃም አብርሃም እኔ ላንተ ጋሻህ ነኝ ምን አትበል አትፍራ ዋጋህም እጅግ ታላቅ ነው አንድ ሰው ጮሆ አሜን ይበለኝ በዚህ ጎን ሰይጣን ይመጣና አብቅቶልሃል አልቆልሃል እድሜም ሄዷል ሴትዮዋ ማርጅታለች ብዙ ማስረጃ ያመጣ ሰይጣን ምን ያደረገው ነው እየከሰሰው ጉድለቱን ያሳይ የቤት ደማስቆ መጋቢ ኤሌዘር ሊወርስ ነው ብሩ ወርቁ ሊወረስ ነው ቤት ርስት ሊወረስ ነው ልጅ የለም ያንተን ምን የሚያስቀጥል ዘር የሚያስቀጥል ልጅ የለህም ባዶ ነህ ብሎ ማሻታራሽ በመረጃ መጥቶ ሲከሰው እግዚአብሔር በራእይ መጣና እንደዚህ አለ አብርሃም ዋጋ ቢስ አይደለህም እሲ አባታሽ እሲ ቀኝ እጃችሁ ከፍ አድርጉና ዋጋ ቢስ አይደለሁም በሉ እግዚአብሔር ከኔ ጋር አለ በሉ ሰይጣን ዋጋ ቢስ ነሽ ብሎ ከደረጃ በታች አውርዶም ያወራችሁ ሰዎች አላችሁ አብቅቶልሻል አልቆልሻል በጣም የሰይጣንን ድምጽ ሰምቶ ተረብሾ የመጣ ሰው ካለ እግዚአብሔር እንዲልሻል እኔ ጋሻሽ ነኝ እግዚአብሔር እንዲላል እኔ እግዚአብሔር ጋሻህ ነኝ ይላል አረ አንድ ሰው ጮሆ አሜን ይበለኝ ቁጥር 5 ላይ እግዚአብሔር ይህንን ራእይ ካሳየው በኋላ ድጋሚ አንድ ነገር አደረገ ይላል አብርሃምን ወደ ምን ወሰደው ይላል ወደ ሜዳ አወጣውና እንደዚህ አለ ወደ ሰማይ ተመልከት አለ ወደ ሰማይ ተመልከት ሲለው ወደ ሰማይ ሲመለከት ከዋክብቶች አለ ቁጠራቸው አለ አብርሃም ይመስለኛል ለመቁጠር ከዋክብቶቹ ሞክሯል ግን መቁጠር አልቻለም እንዲህ ብሎ የመለሰ ይመስለኛል መቁጠር አልቻልኩም ትሰማለህ አብርሃም አለው ባዶ ነህ ሰው የለህም ተራ ነህ ለሚልህ ሰይጣን እንዲህ ብለህ መልስለት ዘርህ እንደ ሰማይ ከዋክብት በጌታ አራ ተቀበሉኝ እንደ እግዚአብሔር ነቢይ ልንገራችሁ ዛሬ ምንም ነገር ላይኖር ይችላል ዛሬ ሻይ ቡና ምትዩ ነገር ላይኖርሽ ይችላል ዛሬ የሆነ ልበላ ልትለብስ የማችልበት ሁኔታ ላይ ልትሆን ትችላለህ ነገ ላይ ዛሬ ተነብያለሁ ዛሬ ቆሜ ስለ ነገሽ ተነብያለሁ ነገ ለብዙዎች ጥላ ትሆኛለሽ ነገ ለብዙዎች ማረፊያ ትሆኛለሽ የጌታ መንፈስ እንዲለኛል ለብዙዎች የሚተርፍ በር ዛሬ ይከፈትልሃል ያመነ ሰው ካለ ጮ አሜን ይበለኝ ከጎናቸው ያለውን ሰው የኪዳን ኃይል በሉት ሲያ እግዚአብሔር እንዲህ አለው አብርሃምን እንደዚህ አለው ባዶ ነኝ ባልኮ ሜዳ ላይ አለው የለህም ሰይጣን ባለህ ሜዳ ላይ አትችልም መውለድ በተባልክበት ሜዳ ላይ ትወረሳለህ ብሎ ሰይጣን ባወራብ ሜዳ ላይ እግዚአብሔር እንዲህ አለ እልፍ ወደ ሆነ ነገር ውስጥ አስገባሃል ጌታ ምስክሬ ነው ምላች በዚህ 26 ቀን ውስጥ አዲስ ምዕራፍ ውስጥ የሚገቡ ሰዎች አሉ እጃችሁ ከፍ አድርጉና የኔ ነው በሉ ሲያንዴ ስለ ኑሮ ባዶነት እያወራችሁ ስለ ቤታችሁ ባዶነት ስለ ትዳርሽ ባዶነት ስለ ቀጣይ ምዕራፍሽ ባዶነት የሚያወራ መንፈስ ዛሬ ወገው ይወጋ ሴ አሜን ይወጋ ስለ ኪዳን ትንሽ ነገር ላውራ አብርሃም እግዚአብሔር በባዶ ሜዳ ላይ ነው መጥቶ ምን የተናገረው ምን ይላሃለው ያለው እግዚአብሔር እባርካለሁ ዘርህን እንደ ሰማይ ከዋክብት ምን አርጌ አበዛል እንደ ምድር አሸባ ዘርህን ምን ይላል አበዛል እየሰማችሁ ነው እዚህ ቁጥር 7 ላይ ምን አለ አብርሃምም አመነ ጽድቅ ሆኖ አብርሃም ያመነው አይቶ አይደለም ምንም ነገር ሳይ ንፋስንም ሳይ ደመናንም ሳይ እየሰማይ ነው የሚበላ የሚጠጣ ነገር ሳይ ገና ወደፊት የሚሆነውን ነገር ተመልክቶ ይለዋል በኢየሱስ ክርስቶስም
نجمي كفتلن برزاري هونن النامن آلن نجمي لككلن نجر زاري هونن النامن آلن يامنه سو كارلة جو آميني بالي بس يا تعبا تقولون سو جبتو ناس نسوتنا كيدان كارلة تيه دالله بالوس بدي كارجينا كيدان كارلة تكتل الله بالوس كيدان كارلة بالوس يا دي كيدان كارلش بالوس እግዚአብሔር የተናገረ ነገር ካለ ለብዙዎች ጥላ ትሆናለህ ታምናለህ ለብዙዎች በረከት የምትሆንበት በር ይከፈትልህ ለብዙዎች በረከት የምትሆንበት በር በኢየሱስም የሰማይ ደጅ ይከፈትልሽ አራንድ ሶጮ አሜን ኪዳን ማለት ጭው ያለ ምድረ በዳ ላይ ተቀምጠ ገነት ይሆናል ሲባል አሜን ይባላል ዝግግት የተባለ ጉዳይ ነገር ላይ ይሄ በር አንድ ሆኖ ተዘጋ ሲከፈት 7 10 20 ሆኖ ይከፈታል ብሎ የሚያምን ሰው ማለት ነው እስኪ አንድ ሰው አሜን ይበለኝ ስሙኝ አንዴ ስሙኝ እግዚአብሔር በዚህ ምዕራፍ ላይ ከአብርሃም ጋር ኪዳን የገባበት ምዕራፍ ነው ኪዳን ማለት ሁለት ሰዎች መካከለ የሚደረግ ምንድነው ስምምነት ወይም አግሪመንት ነው ባልና ሚስት ኪዳን ሲገቡ በሐዘን ቢሆን በደስታ በመውጣት ቢሆን በመውረድ በማግኘት ቢሆን በማጣት አብረሽ ሆን ዘንድ በእግዚአብሔርና በሕዝብ ፊት ኪዳን እገባለሽ ስትወርጂ አብረሽ ነው የምወርደው ስትወጪም አብረሽ ነው የምወጣው እየሰማችሁ ነው ባልና ሚስት የሚሆኑ ሰዎች ዘላለማዊ ኪዳን ነው የሚገቡት already bemoredi hun bemotat hun yonesa soyo stak enkwan biyarak ay kenne staku je hedallo emil no kidam male kenne dikam kenne gudlet ma egziabihir bemiraf 15 lay la abraham egziabihir ki covenant yegeballet miraf no wogenoch ezi ust yallachu bedemsum ezi saat lay egziabihir abraham ga metto yegebaw kidal inde zefitret miraf 12 kabe abatna kenate ከቤተ ዘመድ ውጣ እኔ ወደ ማሳይ ውጣ ብሎ ሲናገረው ከነበረው የሚለይበት ምራፍ ነው ይሄ ምራፍ ሰይጣን 3ኛ እስከ 3 ምራፍ ሄደ እግዚአብሔር ምን አደረገልህ ያለ አብርሃምን እየከሰሰበት ያለበት ምራፍ ነው አብርሃም ባዶነቱን እየቆጠረ ያለበት ምራፍ ነው በደንብ ስሙኝ እግዚአብሔር ስለ ነገ ኪዳን ገብቶልህ ከሆነ ዛሬን እንዳታይ አሁን ያለህበት የምትኖርበት ሳይሆን የምታልፍበት ነው አሁን ያለህበት ፈተና አሁን ያለህበት መከራ አሁን ያለህበት ጦርነት አሁን ያለህበት ውጊያ አሁን ያለህበት የበሽታ ጋጋታ በኢየሱስም የምትኖርበት ሳይሆን የምታልፍበት ይሆናል ያመነ ሰው ካለ ጮሆ አሜን ይበለኝ እግዚአብሔር አብርሃምን እንደዚያ አንድ ትእዛዝ አዘዘው አብርሃምን አንድ ትእዛዝ አዘዘው ይሄ ቃል ደሜ ውስጥ ስለገባ ነው ምነግራችሁ እግዚአብሔር አብርሃምን አንድ ትእዛዝ አዘዘው እኔ እናንተ አግሪመንት መግባት አለብን አለ ኪዳን መግባት አለብን ምን አይነት ኪዳን forever እስከ ዘላለም ልጄ ኢየሱስ ክርስቶስ መጥቶ እስኪሄድ እስኪነጠቃል መጥቶ እስኪሄድ ድረስ ካንተ ጋር ምን መግባት ፈልጋለሁ አለ እግዚአብሔር ኪዳን መግባት ፈልጋለሁ ስለዚህ ኪዳን መግባት ስለምፈልግ አለ እግዚአብሔር አንድ ነገር ታደርጋለህ እኔ ማዝን ታረጋለህ ፍየሎችን አምጣ አለ ቀጥሎስ ግደሮችን አምጣ ቀጥሎስ ዋኖስ ቀጥሎስ እርግብ ይዘናና ለሁለት ለሁለት ምን አርጋቸው ክፈላቸው እቺን በደንብ ስሙ ከዛ አምጣና እኔ ምልን አድርጋለ አብርሃም ለሁለት ለሁለት ከፈለ እርግብ ብቻ ነው ያልከፈለው ከዛ በኋላ ከከፈለ በኋላ አብርሃምና እግዚአብሔር ኪዳን ሊገቡ ሲሉ አንድ ነገር ተፈጠረ አብርሃም ደካማ እንደሆነ እየሰማችሁ ነው አብርሃም የማይችል እንደሆነ እግዚአብሔር ስላወቀ አብርሃም ላይ ከባድ እንቅልፍ ጣለበት ኪዳን የሚገቡበት ሰዓት እግዚአብሔር በኪዳን ሲረስ ነው እየሰማችሁ ነው እግዚአብሔር ኪዳን ሲገባልህ አንተን ተማምኖ አይገባ አንቺን ተማምኖ እግዚአብሔር አይገባ እውነት ውሸት እግዚአብሔር ኪዳን ሲገባ ኮኔን ተማምኖ አይደለም የሚገባ ራሱ ተማምኖ እኛ ደካማዎች እንደሆነ እግዚአብሔር ያውቃል አብርሃም የሆነ ቦታ ገጭ ገጭ እንደሚገጥሞ ስለሚያቅ ወደ አጋር እንደሚገባ ስለሚያቅ ጉልበቱ እንደሚፈታ ስለሚያቅ እግዚአብሔር ካሁኑ በኋላ ኪዳን ከገባ እግዚአብሔር እሳት ሯ ይባላል ከዛ እንቅልፍ ጣለበት
በተኛበት ታይም ላይ እግዚአብሔር አለፈ ይላል ኪዳን ገባለት ከነድካም ምን ብያለሁ ጄን አርጌሃለሁ ተቀብያለሁ ወስጄሃለሁ እ እግዚአብሔር ጉድ ተናግሮ ከጉድ ያወጣሻል አብርሃምን እግዚአብሔር አላመነው ኦሬዲ አብርሃም ምን አይነት ሰው ነው ደካማ ሸክላ እንደሆነ ያውቃል ተሰባሪ እንደሚሆን ያውቃል እና እግዚአብሔር እንዳለ እኔ ብቻዬን እግዚአብሔር እኔ ብቻዬን ኪዳን ገባለሁ እኔ ምንድነው በራሴ እምልልሃል በራሴ ምን ብዬልሃል ሹካቶር በደምብስ እግዚአብሔር አብርሃም በተኛበት ታይም ላይ አለፈ ይላል ካለፈ በኋላ አብርሃም ልክ ነቃ ልክ ለእግዚአብሔር ያቀረበው መስዋዕት ለእግዚአብሔር ያቀረበው የደህንነቱ መስዋዕት አሞራዎች ሊበሉ መጡ ይላል ሊያረክሱት መጡ ይላል እዩ ስማ አንተ ትደክማለህ እንጂ የገባልህ ኪዳን አይደክም አንተ ልትደክም ትችላለህ እግዚአብሔር የገባልህ ኪዳን አይደክምም አንተ ልትዝል ትችላለህ እግዚአብሔር የተናገረ ነገር አይዝልም ጩውና አሜን ባለጅስ ከጎናቸው ያለውን ሰው ነካርጉና ብቻ ኪዳን ይኑርህ በሉት ብቻ የሆነ ንግርት ይኑርህ በሉት ትዝላችኋል ዮሴፍ ገና ተኝቶ ያለ ነው ምን ያየው ህልም ያየው ምን ትሆናለህ የሚል ህልም ያየው ጠቅላይ ሚኒስትር ትሆናለህ የተራቡትን ታበላለህ ለብዙዎች ጥላ ትሆናለህ የሚል ህልም አይቷል ህልሙ እስኪፈጸም ድረስ ወደ ህልሙ ፍጻሜ ወይም ወደ ተነገረው ፕሮሚስ ኮቨነንት እስኪደርስ ለዮሴፍ መንገዱ አልጋ ባልጋ ሆኖለታል ላይፉ በጣም ተመሰቃቅሏል አረለን የንጉስ ሚስት አሳሰረችው ወንድሞች ጉርጓድ ውስጥ ምን አደረጉ ጣሉት ወንድሞች አንስቶ ምን አደረጉ ሸጡት አረለን ብዙ ጣውረድ ውስጥ አልፎ ነው ምኑ የተፈታለት ህልሙ የተፈታለት ኪዳኑ የተፈጸመለት በዚህ ቤት ውስጥ ያላችሁ በተለያየ ጣውረድ ውስጥ ያለ ነቢይ መስፍን የኔማ መከራ ረዘመ የኔ ጦርነትማ በቃ መቋጫ ራስ ዋጣ እና ሻታራባ የመንገዱ ባህሪ ነው የትንቢቱ ባህሪ ነው የኪዳኑ ባህሪ ነው እኔ ዛሬ ለአንድ ሰው ተነብያለሁ የተናገረሽን እግዚአብሔር ያደርጋል የተናገረን እግዚአብሔር ያደርጋል ብትደክሚም ብትስይም ተስፋ ብትቆርጭም በር ቢዘጋም ነገር ቢበላሽም እግዚአብሔር ያለውን ያደርጋል እዚ ከኔ ጋር አንድ ሁለት ጊዜ እግዚአብሔር ያለውን ያደርጋል በሉ ድገም የመጨረሻ እግዚአብሔር በየትኛውም ዳይሬክሽን ይናገራችሁ እንጂ የማይሆን ነገር የለም ስለዚህ እዚ ቤት ውስጥ ያላችሁ የአባቴ ብሩካኖች እግዚአብሔር የተናገራችሁ ኪዳን አለ እግዚአብሔር የተናገራችሁ ፕሮሚስ አለ ዛሬ ይፈጸማል ዛሬ የመጣሁት ለማስፈጸም እንጂ ትንቢት ለመናገር አልመጣሁ እጃችሁ ከፍ አርጉና ዛሬ ይፈጸማል በለኝ እስጩና ጠላቴ ወይ ስማ በልሲ እግዚአብሔር ያለው ይፈጸማል እግዚአብሔር ያለው ይሆናል አንድ ሰው ጮ ይሆናል ይበለኝሲ ይሆናል ይበለኝሲ ኪዳን ያለው ሰው ይወርሳል እንጂ አይወረስም እሺ ነካርጉና ኪዳን ያለው ሰው በሉሲ ቃል ያለው ሰው በሉ ይወርሳል እንጂ አይወረስም በሉ ይሻገራል እንጂ መንገድ ላይ አይቀርም በሉስ ይባረካል እንጂ ባዶ አይቀርም በሉልስ ከዚህ ቤት ዛሬ ኪዳናችሁን የምታስፈጽሙትን ቁልፍ ይዛችሁ ትወጣላችሁ ጌታ ኢየሱስ ምስክሬ ነው ያንቺ ጉዳይ አልቋል የሚሉ መላእክቶች መልካም ዜና ያዙ መላእክቶች በኢየሱስም ዛሬ ከእግዚአብሔር ማደሪያ መጥተዋል ያመነ ሰው ካለ ጮህ አሜን አብርሃም ከነቃ በኋላ አሞራዎቹ ምን አደረገ አባረረ ምኑን ሊያረክሱ የመጡትን መሰውያውን ኪዳኑ ሊያረክሱ የመጡትን አባረረ እግዚአብሔር የተናገራችሁ ነገር አለ ሚያዘገዩአችሁ ኪዳናችሁን ምን የሚያረጉ የሚያረክሱ ጥምባንሳዎችን አባሩዛል
ከቤት ላይ አባር ዛሬ በርዝግና አባር ስኳሪውን ኤችአይቪውን ካንሰሪውን አባር የሰዎች ንግርቲውን አይሳካላትም አይሆንላትም ትዳራይ በተናል ቢዝነሷ መና ይሆናል ባዶ ትሆናለች ስራ ምናምን ተዘምናም ቃልም ይወጥ በኢየሱስም ዛሬ እናባራለን ኔጌቲቭ ቃል ዛሬ እናንባራለን እስኪ አንድ ሰው ይባረራል ማለት እሺ አንተ አብርሃም ተነስቶ አባረረ ይላል ብዙዎቻችሁ ነገራችሁ የዘገየ የሚመጡ አሞራዎችን ነገሮቻችሁም ያዘገዩ አሞራዎችን ስለማታባሩ አብርሃም ባያባር ኖሮ ለእግዚአብሔር ያቀረበው መስዋዕቱ ምን ይል ነበር ይላል ይረክስ ነበር ይረክስ ነበር ዛሬ እግዚአብሔር የተናገረ ቦታ እግዚአብሔር የተናገረ ፍጻሜ እንዳትደርስ ነገርን ሊያረክስ ይወጣ መንፈስ ትዳርሽን ሊያረክስ ይወጣ ጤናሽን ሊያረክስ ይወጣ ህይወትሽን ሊያረክስ ይወጣ ዛሬ በኢየሱስም ከመንገድሽ ላይ ይባረራል ጌታ ኢየሱስ ምስክሬ ነው ማለት ከወሰናችሁ ዛሬ ከዚህ ቤት ሳትወጡ የምስራች ትሰማላችሁ እስኪ አንድ ሰው ጮሆ አሜን ይበለኝ እኔ አላቅም የሆነ ሰው ብቻ ከዚህ ሲወጣ የሆነ መልአክ እጁ ላይ የሆነ ነገር ውሰድስ ያመ ፈልናሲ ነካርጎና ያሎን ያደርጋል ወይ ያሎን ያደርጋል ደሞ ልዩነት ይሆናል አዎ ልዩነት ይሆናል ባንቺና በሌባው ሰፈር ልዩነት ይሆናል ባንቺና በፈልፈላው ሰፈር ልዩነት ይሆናል እስኪ እጃችሁ ከፈሩና ልዩነት ይሆናል በለኝ ጌታ ይሄ ምስክሬ ነው ማለት የሆነ ያለቀ ነገር ሰጥቷችሁ የሚያልፍ መልአክ አለ ውሰድ አሜን ፈልናታ ታምናላችሁ ዛሬ የሆነ ነገር እጃችሁ ላይ ይምጣ ያመነ ሰው ካለ ጮህ አሜን ይበለኝ እስኪ ለሁለት ሰው ተነሱና ለሁለት ሰው እግዚአብሔር ያለውን ያደርጋል በሉ እስኪ እግዚአብሔር ያለውን ይፈጽማል በሉ ኪዳን ካለ ትደርሳለህ በሉት በዚህ አራት እና አምስት ቀን እግዚአብሔር ያስደንቃችሁ እግዚአብሔር ያስገርማችሁ የተወሰደባችሁ ነገር ይመለስ የተወሰደባችሁ ነገር ይመለስ ምርኮ የሚመለስበት ሳምንት ይሆን ሳቃችሁ የሚመለስበት ሳምንት ይሆን ድላችሁ የሚመለስበት ሳምንት ይሆን እሺ የኔን የሚል ሰው አሜን ይበል ውሰድ አሜን በልና ውሰድ አሜን በልና ስማ እግዚአብሔር ይህን ኪዳን ከገባለት በኋላ አስር ሀገራትን አለ ላንተና ለዘር እሰጣለሁ አለ ከናን እሰጣለሁ አለ ፌርሳቢያንን እሰጣለሁ አለ ያቡሳቢያንን እሰጣለሁ አለ እንዲለኛል ጌታ አንተ ላንተ ብቻ አይደለም ገና ላልወለድካቸው ልጆች ገና ላልመጡ ልጆች ገና እየመጡ ላሉ ልጆች እግዚአብሔር ዛሬ ቃል አውጥቷል ጩና አሜን በለኝ ሄ አሜን በለኝ እስቲ